አርስቶትል እኛ በተደጋጋሚ የምንሰራውን ነገር ነን ይላል። ድግግሞሽ የህይወት አንድ አካል ቢሆንም አንዳንድ ጊዜ ግን እጅግ አሰልች ይሆናል። በተለይ በተለይ የትምህርት ህይወት እንደኔ ኦንላይን ለሚማር ይበረታል። ጣዋት ክላስ እንዳይረፍድ በሞላ ነው 10,000 አላርም ጩኸት መንቃት፣ በችኮላ ተጣጥቦ ጥርስም ቦርሾ አልጋ ማንጠፍ፣ ከዛ ደግሞ እንኳን ተሰርቶ ተቆጥሮ የሚያልቅ የማይመስለውን አሳይመንት መስራት ወይ ደግሞ ኦንላይን ክላስ መግባት፣ ሆድ ያጎደሉበት ሲቀር መጮሁ ስለማይቀር አሳይመንት አቋርጦ ቁርስ መስራት፣ ቁርስ እየበሉ ጊዜ መባከን ስለሌለበት ወደ ተከመረው አሳይመንት ተመልሶ እየበሉ መስራት፣ እንዲህ እያሉ ቀኑን መግፋት። ነገም የተባለው ዛሬ ሲሆን ያንኑ መደጋገም። በዚህ የትምህርት ወከባ ውስጥ ሳናስበው ራሳችንን መጣል እንጀምራለን። ነገ ሹሩባ ሰራዋለው ያልነው ጸጉር ቀን ቀንን ወልዶ በሳምንቱ ያው የነበረው ሁኔታ ላይ ሲገኝ፣ መልሼ ደውላለሁ ያልነው ስልክ ሲረሳ፣ በኋላ መልሳለሁ ያልነው ቴክስት ብዛት ሲጠራቀም ይታወቀናል። ዛሬ ካለፉት ተደጋጋሚና አድካሚ ቀናቶች በተለየ መልኩ ቀኑን እንዴት ማሳለፍ እንዳለብኝ ወስኛለሁ። ቀላል ቢመስሉም በወከባ ውስጥ የምረሳቸውን የምወዳቸውን ነገሮች እያደረግኩ ራሴን እንከባከባለሁ። ዛሬም እንደተለመደው አሳይመንት አለ፣ የሚጠናውም ሌክቸር ተጠራቅሟል። ግን ትምህርታችን ወይ ደግሞ ስራችን ሙሉ ህይወታችን አይደለም። አንዳንዴ ቆም ብለን እያደረግን ያለውን አስተውለን ለራሳችን ጊዜ መስጠት ራሳችን መንከባከብም አለብን። ዛሬን ሰልፍ ኬር ቅዳሜ ብየዋለሁ። አብረን እናሳልፍ። አሁን ገላይን ታጥቤ ጨርሻለሁ። እንዳልኳችሁ ዛሬ ራሴን መንከባከብበት ለራሴ ደስ የሚሉኝ ነገሮች ማድረግበት ቀን ነው። ያ በጣም ብዙ አሳይመንቶች፣ በጣም ብዙ ወከባ ነበረ። ያው ሰሞኑንም ሴሚስተሩ ከተጀመረ ጀምሮም እና ዛሬ እስቲ ለምን ከራሴ ጀምሮ እስከታች ለራሴ ሰልፍ ኬር አላረግም፣ እሱንም ደግሞ ለምን አልቀርጽም ብዬ ነው። አሁን ለፀጉሬ እንትን አዘጋጅቼ ፍሪጅ ውስጥ አስቀምጬ ነበረ፣ ሮዝሜሪ ተፈልቶ ከቅርንፉድ ጋር ወይም ክሎቭስ ጋር አንድ ላይ ተፈልቶ ያስቀመጥኩት ነው ለፀጉሬ። ይህንን ፀጉሬ ላይ በዚህ እነፋለው ማለት ነው። ያው ቀንሻታለው ጉሬ ላይ ማለት ነው። አሁን ቀብቻ አበጥሬው ጨርሻለሁ። ይህንን ሁለተኛ ሞልቼበት ነው፣ የመጀመሪያ አይደለም። ሙሉ ጸጉሬ ተቀብቷል። ይህንን ማድረግ ብቻ ይቀር። አሁን ፀጉር ይደርቋል። ከዛ ደግሞ ወደፊት እንሄዳለን ማለት ነው። እነዚህ ፌስ ማስኮች ከህሉ ጋር በፊት ነበር የገዛ ናቸው። አሁን ከነዚህ ይሄኛውን አድርገዋለሁ። ምንድን ነው የሚለው ብቻ ለደረቀ ፊት ምናምን ነው የሚለው። ፊት ሰሞኑን ደረቅ ስላለ ዘፈኒን የሰማ ከአስር እስከ አስራ አምስት ደቂቃ ጠብቃለሁ ማለት ነው። ፌስ ማስኩን ተቀብቼ አሁን ጨርሻለሁ። ከዛ የመጨረሻ ሰንስክሪን ተቀብቼ ቅንድቤ ምናምን አስተካክዬ ሌላ ደግሞ ማድረገው ነገር ዛሬ ወደ ካፌ መሄድ ነው። ካፌ ሄዶ ስራ መስራት በጣም ወዶ ነገር ነው፣ ግን ያው ከሄድኩኝ ግዴታ የሆነ ነገር ማዘዝ ስለሚኖርብኝ እና ሲንጋፖር ውድ ስለሆነች ብዙም አላደረገውም እዚህ። ግን ዛሬ ያው ሰልፍ ኬር ስለሆነ የምወዳቸውን ነገሮች ስለሆነ ማድረገው እዛ ሄጄ አንዳንድ ሰራቸውን አሳይመንቶችም ሰራለሁ ወይ ቪዲዮ ኤዲት አደርጋለሁ። ብቻ አብረን እንሄዳለን። አሁን ተዘጋጅቼ ጨርሻለሁ። ቦርሳዬንም ፓካርጌ ጨርሻለሁ። ቆይ ማሳያችሁ። ሀበሻ ተገልብጦ ነው የሚታየው። ብቻ መቀይም ማስኪን ቴሌፎኔን ይዣለሁ፣ ስልኬን ይዤ ወደ ካፌ ሄዳለሁ። ከዛ እዛ እሰራለሁ ማለት ነው። ዝናቡ እየመጣ ነው እና እዛ ሙሉ ጋር ሳልደርስ እንዳይዘንብን የፈራሁት። ቆይ ላሳያችሁ።
ለማንኛውም ቶሎ ልውጣ። ያዘዝኩት ኮፊ መጥቷል። ብላክ ኮፊ በስዌ ሚልክ ነው እንደተለመደው። እዚሁ የነበርኩበት ሞል ውስጥ ማሳጅ ማድረጊያ ቼር ወይም መቀመጫ አለ። ከህሊና ጋር ሁል ጊዜ መሞከርን ፈልግ ነበር። አሁን ህሊና ስለመጣች ዛሬን ሞክረዋለን $2 ለ6 ደቂቃ። እንዳተኝ አርባክስ ካንቶ ቢዝ ነው መጣበት ሳገኝ ከረ ምን ነው ዮናኒ በዚህ ሶፋ ነገር ስለምትሰይ እንዴት እንደምታገባኝ ነበር ወይ ዝም ብሎ ማንቀጥቀጥ ሆናልና እኔ ካውስ ሶፋ ያለ ነበር ምሪት ከሰረ ደማቀ ዛሬ ሁለተኛ ቀን ነው። ትላንትና ከካፌ ከተመለስኩ በኋላ ራቴን በልቼ ምናምን ነውኛው ያስነደከመኝ አልቀረስኩም እና አንዳንድ ማረግ ምፈልጋቸው ትላንትና ያላረኳቸው ነገሮች ዛሬ አረጋለሁ ማለት ነው። ትላንትና ቀዳሚ ነው ዛሬ ይሁድ ነው። አሁን ጥፍሬን ሚለጠፉ ጥፍሮች ገዝተን ነበር በፊት ግን ተሰርተንባቸው አናውቅም። አሁን ዛሬ ህሊና ትለጠፍልኛለች እሱን አብረን ጥፍሬ መስራት በጣም ወደ ነገር ነው። ያው ግን አንዳንድ ጊዜ ሰለችኛል አንዳንድ ጊዜ ደስ ይለኛል ግን የሆነ ጥፍር አምሮ ሲታይ ደስ ይላል።
ብቻ ወደ ስልጉ ይሄንን ጥፍር ነው የምለጠፈው ኦሬዲ ፒንክ ቀለም የተቀባ ነው እና ሊና ምንድን ባል የጥፍር ስራ ውበት ሳሉ እንገባለን የጥፍር አርት መስጀመር ኢንተርቪው ነው። ስንት አመት ሆነ ጥፍር ከጠራችሽ? ግት ነው አይ ጥፍሪ ሳይዝ? አልቋል አሁን ሊና እና መሰግናል ወደድሽ የሰራሽው አሁን ጥፍሪ ተሰርቶ አልቋል በህሊና ሌላ ደግሞ ዛሬ ማድረግ የምፈልገው ነገር ያው part of the self care ነው ሞዶን መጠጥ መስራት ነው ታሳያችሁ በአልሞንድ ሚልክ ነው ቤዚክሊ አልሞንድ ሚልክ ከካካ ፓውደር ጋር ተደባልቆ እና ታማ ጋር ተደባልቆ ነው የምወዳትን ኩባያ ነው የሚባል ካፕ አምጥቻለሁ ለዚች ነው ጠቤ ለዚህ አንድ ቴብል ስፑን ይደረግ ከለሩ ይህን ይመስላል ካፌ ልክበት መሰለ ኖርማሊ ካረገበት ነበር ግን ዛሬ ወተቱ ስለሆነ ካለልኝ ከዛ ይቺ ስዊት ነራለች እኔ ለራሴ ትሪት ነው ለምን አልሙኒየም ሚልክ እንደምጠጣ እና ካካውበት ፓውደር በተልል ነበር ፓውደር እንደምጠቀም በሌላ ቪዲዮ ነግራቸዋለሁ ምን እንደሆነ ሚስጥር ነው ለጊዜው ቅዳሜና እሁድን በዚህ መልኩ አሳልፌያለሁ ከዚህ በኋላም ራሴን ለመንከባከብ በቂ ጊዜ እየሰጠው ለመኖር ሞክራለሁ ራሳችንን ከራሳችን በላይ ማንም ሊንከባከበን ወይም ሊያስደስተን አይችልም እናንተም በተሻለ መጠን ለራሳችሁ ጊዜ ለመስጠት ሞክሩ ቪዲዮውን እዚህ ድረስ ለተመለከታችሁ በጣም አመሰግናለሁ ሩብ ላይፍን ሰብስክራይብ ማድረግ እንዳስረሱ ቻው ቻው